ኢትዮጵያ የዘመናት የዜጎቿ ጥያቄ የሆነውን የኃይል አቅርቦት ለመመለስ በሌላ በኩል ደግሞ የአባይ ተፋሰስን የሚጋሩ ሀገራትን ጥቅም በማይነካ መልኩ ልማቷን ለማከናወን አመታትን የፈጁ ድርድሮችን እያካሄደች እንደምትገኝ የሚዘነጋ አይደለም ይሁንና ቀደም ሲል እንደ ታዛቢ ኋላ ላይ ደግሞ እንደ ዳኛ የኢትዮጵያውያንን ህልና ለማሳጣት ሲሞክሮ የነበሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሁን ደግሞ ከሀገር መሪ የማይጠበቅ ሀሳብ ይዘው ብቅ ብለዋል ኢትዮጵያ እኔ ያቀረብኩላትን ስምምነት ባለመ መቀበለዋ ብለዋ ወደ ሀገሪቱ የሚላከውን እርዳታ አቁመናል ያሉት ትራምፕ ከዚያ በዘለለ የኢትዮጵያውያንን ለዋላይነት በሚገዳደር መልኩ ግብጽ ግድቡ ማፍረስ ትችላለች ሲሉ ተደምጠዋል ይህን የፕሬዝዳንቱ ንግግር ከልክ ያለፈ አስተያየት ነው ሲሉ የተቹት በኢትዮጵያ የአለም አቀፉ ቀውስ አጥኚ ቡድን ከፍተኛ ባለሙያ ዊልያም ዴቪስ መሬት ላይ ካለው እውነት አር ጋር በፍጹም ማይጣጣም ነውም ብለዋል ስ ፕሬዚዳንቱ የተናገሩት ንግግር ሙሉ በሙሉ ከልክ ያለፍና መሬት ላይ ካለው እውነታ ጋር በፍጹም የተገናኘ አይደለም ማለት ይቻላል በናይል ላይ የተፈጠረውን አለመግባባት በግጭት የመፍታት ሙከራ ውጤታማ ያለውንና በቀጠናው እሳት ሊጭር የሚችል ሀሳብ ነው በዚህ ጉዳይ ላይ ግጭት ቢፈጠር የዳሴውን ግድብ የማፍረስ ሙከራ ቢደረግ ኢትዮጵያ አሁን ከታችኛው የውሃ ተፋሰስ ሀገራት ጋር ለመተባበር እያደረገች ያለውን ጥረት ወደ ዜሮ ነው የሚመልሰው ግድቡን የመሙላት እቅድ ላይ ኢትዮጵያ ሀላፊነት የጎደለውና ምክንያታዊ ያልሆነ ድርጊት ፈጽማለች ወይ ተብሎ ጥያቄ ለቀረበላቸው ዊልያም ሀገሪቱ ሁሉንም ተጠቃሚ በሚያደርግ መልኩ ፍትዊ ስራ እየሰራች ስለመሆኑ ይገልጻሉ ኢትዮጵያ አሁን ግድቧን መሙላት ጀምራለች አራት ግድቧ 49 ቢሊዮን ሜትር ኪዩቢክ ውሃ ይዟል ስለዚህ ይህንን ግድብ ለማፍረስ መሞከር ማለት ለታችኛው ተፋሰስ ሀገራት አስከፊ የሆነ መዘዝ ይዞ ነው የሚመጣው ኢትዮጵያ ግድቧን በአምስት ዓመት ውስጥ ነው ሞልታ ለማጠናቀቅ ያሰበችው ሀገሪቱ ውሃ ስትይዝ ለታችኛው ተፋሰስ ሀገራት በቂ ውሃ ነው የምትለቀው ስለዚህ የኢትዮጵያ አካሄድ ምክንያታዊ ያልሆነ ነው ማለት ይከብዳል ሱዳንና ግብጽ በመሃላቸው ሶስተኛ አሸማጋይ ባለመግባቱ ተበሳጭተዋል የሚሉት ባለሙያው ሀገራቱ ውሃውን በበላይነት መጠቀም እንደሚፈልጉም ገልጸዋል that sudan and egypt want third-party arbitration ሱዳን እና ግብፅ ክርክሩን በመፍታት ሂደት ውስጥ ሶስተኛ ወገን እንዲዳኛቸው ይፈልጋሉ ኢትዮጵያ ደግሞ የሶስተኛ ወገን ዳኝነትን እንደማትቀበል አስታውቃለች ሌላው ግብፅና ሱዳን ኢትዮጵያ በተለይ ደረቅ በሆነ ጊዜ ላይ በጣም ትንሽዋ እንድትይዝ የሚል ሪዮት ዓለማዊ ፍላጎትና የናይልን ውሃ የመከፋፈል ሀሳብ አላቸው ኢትዮጵያ ደግሞ በዚህ ጉዳይ ላይ ሰፋ ያለ ስምምነት ማድረግ ነው የምትፈልገው በናይል ጉዳይ ዘመናዊ የሶስትዮች ስምምነት እንደሌለ የጠቆሙት ባለሙያው እስካሁን ያሉት ሱዳንና ግብፅን ብቻ ተጠቃሚ የሚያደርጉ گو یک انگز طول چمهونهون چونم گلزال.